ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ መልካም ሁሉ ፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ሁለት ወቅታዊ ጉዳዮች ላይ መግለጫ መስጠታቸው ተሰምቷል። እንግዲህ ባለፈው ሳምንት የዛሬ ሁለት ሳምንት አካባቢ በተፈጠረው ጉዳይ እስካሁን ድረስ ከአንደበታቸው ምንም አይነት ነገር ሳይወጣ ቆይቶ ለመጀመሪያ ጊዜ ዛሬ ይህን ወቅታዊ መግለጫ መስጠታቸው እየተሰማ ይገኛል። ይህን ዜና ያጋራን የፋና ብሮድካስቲንግ ኮርፖሬሽን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ከሰሞኑ በተከሰተው ግጭት 86 ሰዎች ህይወት አልፏል ያሉ ሲሆን ከሟቾቹ መካከል 82ቱ ወንድ 4ቱ ደግሞ ሴቶች መሆናቸውን አስታውቀዋል። እንግዲህ በቀደም ለት የጠቅላይ ሚኒስትር ቢሮ ባወጣው መግለጫ ደግሞ የሞቱ ቁጥር 78 እንደነበር መግለጹ ይታወሳል። ከዛ በፊት ደግሞ በኦሮሚያ ክልል ፖሊስ የወጣው መረጃ 67 ሰዎች ብሎ እንዳወጣ ይታወቅ ነበር። አሁን የጠቅላይ ሚኒስትር ባንደበታቸው 86 ሰዎች መሆናቸውን አሳውቀዋል። በብሔር ደግሞ 50ዎቹ ኦሮሞ፣ 20ዎቹ አማራ፣ 8ዎቹ ጋሞ፣ 2ዎቹ ስልጤ፣ 1 ጉራጌ፣ 2 ሀዲያና 1 አርጎባ ሲሆኑ የአንዱ ሟች ብሔር እንዳልታወቀም ጠቅላይ ሚኒስትር አብይ ተናግሯል። በሃይማኖት ደግሞ ከሟቾቹ መካከል 40ዎቹ ክርስቲያኖች ሲሆኑ 34 ሙስሊሞችና 12 የሌላ እምነት ተከታዮች መሆናቸውንም ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው አስታውቀዋል። ከሟቾቹ መካከል 76 ሰዎች በእርስ በርስ ግጭት ሲሞቱ 10ዎቹ ደግሞ በጸጥታ ኃይሎች ህይወታቸውን ማለፉን ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫው ይህ ክፉ ክስተት በኢትዮጵያ የግጭት እሳት ሲነሳ አንዱን ክፍል አቃጥሎ ሌላውን አሙቆ የሚያልፍ እንዳልሆነ ያሳየ ነው ብለዋል። መንግስት የፖለቲካና የዴሞክራሲ ምህዳሩን ለማስፋት በማሰብ ሆደ ሰፊነቱን አብዝቶ ሲያስተማም ከርመዋልም ብለዋል። ከኃይልና ጉልበት ይልቅም ትምህርትና ምክክር ይሻላል ብሎ መታገሱን ያነሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ትዕግስቱ ፍርሃት፣ ማስተማሙ ድካም የመሰላቸው ካሉ ግን ተሳስተዋል ብለዋል። አንዳንዶቹ እንዲማሩ ተብሎ ሰፊ ልብና ተከሻ ሲሰጣቸው አጋጣሚውን ሳይጠቀሙበት ቀርተው የዜጎች ህይወት ለአደጋ የሚጋለጥበት ምክንያት መፈጠሩንም በመግለጫቸው አንስተዋል። መንግስት የዜጎችንና የተቋማትን ደህንነት ለመጠበቅ የሀገሪቱ ህግ ባስቀመጠው መሰረት እንደሚሰራም አስተውቋል። በአንድ በኩል የፖለቲካውንና የዴሞክራሲውን ምህዳር ለማስፋት በሌላ በኩል ደግሞ ፍትህና የህግ የበላይነትን ለማረጋጋት እንደሚሰራም አስተውቋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ያለፉትን ስህተቶች ለማረም እየሰራን በሌላ በኩል ደግሞ ሰላምና ደህንነትን ለማረጋጋት ህጋዊና ተመጣጣኝ እርምጃ እንወስዳለን ያሉት ጠቅላይ ሚኒስትር ዶክተር አብይ በዚህ አግባብም አልሚ ሁሉ ስራውን አጥፊ ሁሉ ደግሞ በጥፋቱ ልክ ተጠያቂ የሆነ እንደሚሄድም አስተውቋል። የሃይማኖት አባቶች፣ የጎሳ መሪዎች፣ የፖለቲካ ሊቃን፣ የሀገር ሽማግሌዎች፣ እናቶች፣ ወጣቶችና ሌሎች የህብረተሰቡ ክፍሎች መንግስት የሀገሪቱን ሰላም ደህንነትና አንድነት ለማስጠበቅ ሲል ህግና ስርዓትን እንዲያስከብር ደጋግመው መጠየቃቸውን በማንሳት ጥያቄያቸው ተገቢ መሆኑንና መንግስትም ህግ የሚፈቅድለትን ሁሉ ለማድረግ አቅምም ዝግጁነትም ብቃትም እንዳለው አስተውቋል። የጸጥታ አካላትም የሀገርን ሰላም ደህንነት፣ የህዝቦችን አብሮ መኖርና አንድነት፣ የተቋማትንና የኢንዱስትሪዎችን ደህንነት በህግ አግባብ የመጠበቅ ግዴታቸውን እንዲወጡ ጠቅላይ ሚኒስትር ዶክተር አብይ አሳስበዋል። የፍትህ አካላትም ለአጥፊዎች ትምህርት፣ ለተጎጂዎች ካሳ የሚሆን የተፋጠነ ፍትህ በማስፈን ፍትህን እንዲያረጋግጡ ጥሪ አቅርበዋል። ዋልታ ረገጥ የብሔርና የእምነት ጫፍ ላይ ቆመው ችግሮችን የሚያባብሱ ወገኖችም አስተያየቶቻቸውና መልእክቶቻቸው ተጨማሪ እልቂትና ጥፋት ከመያመጣ ማናቸውም ተግባር እንዲቆጠቡም አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ ነገሩ ሁሉ በስሜትና በወገንተኝነት መለኪያ ብቻ ሳንመለከት ከስሜት በላይ ሆነን የተጋረጠብንን አደጋ በብልሃት መቀልበስ እንድንችል የዘውትር ትብብራችሁ እንዳይለየን እንጠይቃለን ብለው መናገራቸውን ፋና ዘግቧል። ስላዳመጣችሁና መሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።